Ok, thank you. Kamil anina kami hawain na kami hadir na. Yung rin tabi ki sa halat fe sa mun sa gabarnan na naib. Sa yung programo lagi sa gamsala na barna. Bujuh malakti matuin na kini lai na barna hajju hopefully kullu tam nagarat tam hashim matuin sila zolo. Kalai gize gadim jingna taga dalai FM am sina ala na. Ti abtu sa gabarna mukaddama makad altanatun furkun kundag mohon khalim sila zuhon na. Abtu buk sila zi sam. Mike and I have thank you. Okay, hello, how are you? Hello, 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 thank you. Okay, my program na. أنت تدالي هذه هاريمنا هذا هذا هو لا لا يفعل لنا ريكورد من قبل تنك اوكي حجيتي جيجات اتني بامي كن ارما يدبال دلو كما حاجيلكم مخلوهم اب لايف زلهم دك ارترا دك هاجر اللهم تخينا هذا هذا قبل الله الو ريمنا هو انا قبل الكل انا بتاعته انا قرا كان كذا لها اوكي ماني جمر الله بمسارة طلبتي طلب نايزوم ابزلهم ادالوتن انا ونستي بيتهم تسامع معي كاب حقا وعرفتي اقاريص اي مصيكم زلهو نالواش حجين تدا ريكورد تكوينو بمن قدت اسرع رحهم رمو بعلم التسفايه da hanun daga gimnan ta arrna hauza abu gudda yebilnan hantigin abkamzi sami'at ndallar itorim haway kono kullum lek gaza kullu za ana dzarabo mulu bu mulu mitkham mit khawon dek el khali no khalo sabat naimi itkham mit yu nta yakh zarab zdelli rgisanya hoyna hajun dagima mitkham mit yu nai mkhniatu هذا سبع عقمي كبر كدلو يسقع زبالة مئت خام مئت يزوانه وخلا الزارة رباقن كله زعانة الزارة وزولهو بصحف تدالي ايكون كون الزارة بزولهو كتا خاو حنقولي دايركت نام ملحاسي كام ملحاسي كأنا باهم ما تسأسلا زولو قالات كداغا ومهو اليوم ورقات حيزي كون كون الزارة بزولهو ويتصحيفيه تدالي امبيبا قالي كون كون زمات سزولهو بغتا كابتو هوبوناي مقلاس عين ناباهم يدولو أبكم زعينة هالسرار حق على كداقة قومه اليوم نايجيزي بغدميت كمات أزقب وحساب بدحريت كمات سهلي سلازي قومه مخان تردينا بعلنا ما أرمتان نير رادا دا أخيلتنا من العلا أغرخنا حبيرنا نخيد مالاتي كان دز مدوازي نام من إسي ولدوز قنعي سلازو خانا خاء من إسيات نايكم زعينة تموكرو تساتف تخونكم فلتاتكم نخي تعبيو زلوكم رئيتو خوانا حتى خو تقربو سفتح ما قد زيته نابانا ناباهم سلزوهانا ناي تمكرم تحلافن مور راسون ون سلزوهانا بعابيو بس انحكا الرعايا كتكير حق زكا تخال اي نقر كا زلكا رئيتو كتنقف كونا كتحاتت ون التابع كامالتي كمزيوم عينة مدرخات سلدسا انا قلينا جيغاتات كنبزح كلنا قلينا خاء بزي مردانا نجيغاتنا وحيتنا ويون أبقون عمس مرس أنيحنا بحجون كنقاقة يعد مننا مال مخناتو أب زيت فلت أمس مرس أنيحكا زيت أمن اللو مدرخ سأنيحكا آني أقون اعتبال رئيتو انت دات سأنيحكا كاب كمزة عينة مدرخ آني أب زي بوتاي سأنيحة سلاتهم كقوامو تسأنحو ناتي مرقات سئيل كانا وأم كتكيت تدليخاون كتعزر تخيليخان مخناتو أكايدانا دسانحة بسم معيد كخيط سانيح أبنات آني إرتراوي لكاها تزارب تسانيحكا مزي إرتراوي انتحاويسكا آنس ببائي تيبيا وخلو خيصو إلا مس إرتراوي انتغفيفة خيط سانيحة زبلتا دا أهالي موصول لستحلوي بتحادة شانخ موصول لحلولو بتخال أي شانخ كاني إرتراوي أتمن قد دوني تسار يلو هنياتو زي دقفتخا خوينام تسانيحو صباح نقهو
ድርብ ቃልሲ ንሕና ነካይድ ኣለና ማለት እዩ እቶም ብኒዮ ኮይኖም ንኢትዮጵያውያን ዶ ደይ ሱዳናውያን ድሒዝኩም ትጓዓዙ ኣለኹም ዝብሉና ሰብ ኣብ ዓዱ ከይዱ ወይ ከዓ ኣብ መርገፂ ከይዱ ተተቃወመካ ንዓኻ እውን ፀላኢካ ትፈልጥ ማለት እዩ። ካልኦት ከዓ ኤርትራውያን ክንውስና ምስቶም ፀላእትና ተሓዊስና ሃገርና ነድሚ ዘለና እንተ ደኣ ኔርና ናብ ሃገርና ንክንምለስ እውን ፅቡቅ ባብ ወይ ከዓ ዕድል ወይ መንገዲ ይፈቅደልና ማለት እዩ። ኣታስ ኤርትራዊ ከሎ ምስ ኢትዮጵያውያን ኮይኑ የድሜየና ኣሎ ንብሎ ሰብ ተደኣ ነይሩ ብኤርትራዊ ቋንቋ ብኤርትራዊ ልሳን ንዛረብ ስለ ዘለና ንሱ ናብ ሃገሩ ይምለስ እቲ ምሳና ኮይኑ ዝፀንሐ ምስ በዓል ከምዚኦም ከመይ ኣምስልና ንሕና ንጋደል ወይ ንቃለስ ንብሎ ሰብ ተደኣ ነርና ኮይና እውን ኣብ መርገፂኡ ከይዱ ኣብ ሃገሩ ከይዱ ምስ ደቂ ሃገሩ ኮይኑ ሃገሩ መን እያ ፈሊጡ ክቋዋመ እናሕሸና ንዓና ኣብ ባህላይ ንፁር ተደኣ ሃልዩ እዚ ነጥቢ እዚ ከነፅሮን ከረዳእን ዘይከኣለ ሰብ ኣሎ ክብል ኣይክእልኒ። ምክንያቱ እዞም ከምዚኦም ዓይነት ነጥብታት ካብ መን መፁና ኣለዉ ተደኣ ሂልና መጀመርያ ንሰርዖ ሃገር እዩ፣ ድሕሪኡ ዝስራዕ ሃገራዊ እዩ፣ ድሕሪኡ ዝስራዕ ከዓ ኣህጉራዊ እዩ። ኣህጉራዊ ክንብል ከለና ኣህጉራውነት ከዓ ምስኡ ኣሎ ማለት እዩ። ኣብ ተመክሮ ብሮታዊ ቃልስና ብዙሕ ተመክሮታት ናይ ኣህጉራውን ሃገራውን ኣህጉራውነትን ፍልልያት ነይሩ እዩ። መጀመርያ ባብ ቃልሲ ክትምስርት ከለካ ካልኦት ደቂ ኣህጉር ኮይኖም ናባኻ መፂኦምን ክቃለሱ ከለዉ በቲ ሓደ ሸነኽ ኣብ ሃገሮም ወፅዓታት ፀኒሕዎም ግን መቃለሲ ቦታ ስለስእኑ ተመክሮ ክድልቡ ምሳኻ ይጓዓዙ ይፀንሑ ብፍቓድካ ማለት እዩ። ኣብቲ ውድዕ ኩነታት ናይ ሃገሮም ዝመፆም ብስለት ከዓ ተወዲቦም ወይ ስኻ እውን መርሃዊ ቃልሲ ኮንካ ንዕኦም ፖለቲካዊ ባይታ ዲካ ተጠጣሐሎም ዘለካ ወተሃደራዊ ዲ ኢኮኖሚያዊ ዲ ኩሉ ምስ ተጠጣሐሎም ኣብ ሃገርካ ኣብ ሃገሮም ከይዶም ንክቃለሱ ንቀዳማይ ፀላኢኦም እንተደኣ ትሰዶም ነርካ ኮንካ ንኣብነት ጭቡጥ ክንዛረብ ቃልሲ ህዝቢ ትግራይ ንሕና ሓጊዝናዮም ክንብል ከለና ወይ ቃልሲ ህዝቢ ኦሮሞ ንሕና ሓጊዝናዮም ክንብል ከለና መጀመርያ ኣብ ውሽጢ ቃልሲ ሰውራ ኤርትራ ብፍላይ ከዓ ኣብ ቃልሲ ህዝባዊ ግንባር እዮም ዓኺኹም ኣብኡ ዓኺኹም ኣብኡ ተወሊዶም ኣብኡ ተሓጊዞም ኣብኡ በሲሎም ኣብቲ መጨረሽታ እንዳበዝሑ ምስ ከዱ ናብቲ ሃገሮም ከይዶም ከዓ ክቃለሱ ከይዶም ማለት እዩ። እዚ ክንብል ከለና ግን ኣብ ሃገሮም ኣይጀመሩን ነይሮም ኣይኮንና ንብል ዘለና እሂ ኣፓ ኢፒኣርፒ ገለ ዝበሃል መኢሶን ዝበሃል ኣብ ሃገሩ ከይዱ ቃልሲ ዝጀመረ እዩ። ዳሕራይ ግን ብቀዳማይ ፀላኢ ይወሓጥ ስለ ዝነበረ መዕቆቢታቱ እቲ ተጀሚሩ ወይ ሓይሉ ዝፀንሐ ሰውራ ኤርትራን ወይ እውን ቅድሚኦም መልሚልና ስረ ዘዕጠቕናዮም ቃልሲ ወያነን ክጭፍልቆም ከሎ መዕቆቢኦም ዝነበረ እንተ ብንፅል እንተ ብድርብ እንተ ብደረጃ ጉጅለ ሰውራ መዕቆቢኦም ዝነበረ ሰውራ ኤርትራ እዩ። ጀመርያ ብተጋድሎ ሓርነት ከይዶም ብውሕድ ክፋል ተዓቂቦም ህዝባዊ ግንባር ንዖም ክረኽቦም ቦታ ስለ ዘይነበሮ ዳሕራይ ከዓ መብዛሕትኦም ኣብ ሰውራ ኤርትራ ክንብል ከለና ካብቲ ምጅማር 61 ብረታዊ ቃልሲ ስጋዕ 91 ኢና ንሕና ንጥምቶ ኣብዚ ምድንጋር ከይህሉ ኣብ ውሽጡና ዝነበረ ናይ ቃልሲ ምፅራይ ንዓና ማለት ብከመይ መፂኡ እንታይ ማሕለኻታት እንታይ ተፃብኦታት እንታይ ምፅራይ ናይ ቃልሲ ሓልፎ ነይሩ ታሪክና ብግቡእ ስለ ዝሰነዶ ኣብቲ ኣህግራውነት ኢና ፀቂጥና ንዛረብ ዘለና ንሱ ዝፈለዮ ንሱ ዘየፅረዮ ሕርክራኻት ከዓ ኢና ሎሚ ካልእ ድርብ ተፃብኦታት ድሕርና ፅነትና ዘጋጥመና ዘሎ ንሱ ናብ ክመፀ። ስለዚ ዘን ኣምራ እዚኣተን ሃገር ሃገራውነት ኣህግራውነት ኣህግራዊ ዝብል ቃላት መጀመርያ እዚ ንእሽተይ ወለዶ ክፈልጦ ዝግብኦ ኮይኑ ስለ ንረክቦ ዘለና ኣብዚ መዳይ ዚና ንዛረብ ዘለና። ሃገራዊ ከይኮንካ ብዛዕባ ሃገርካ ክትዛረብ ኣይትኽእልን ኢኻ። ሃገር ከይሃለወትካ ብዛዕባ ሃገርካ ክትዛረብ ኣይትኽእልን ኢኻ። እዚ ዝተሓዋውሶ ዘሎ ቅድመይ ሓደ ክዛረብ ፀኒሑ ብዝና ክንገዛ ኣብቲ መወዳእታ ኣርኪበሉ ብኣምሆይ እውን ኣነ ተንኪፈ ነይረ መንእሰይ ወለዶ ደፋእታዊ ወይ ለዋጥ ናይ ሃገር ይክንብል ከለና እቶም ኣቦታትና መጀመርያ ትውለድ ዳሕራይ እግሪ ትተክል ከምኡ እንዳበልካ ተዓቢ ዳሕራይ ኣብቲ ናይ ምእስነት መድረክ ተኣቱ ካብኡ ኣቦ ኮንካ ግደካ ኣኪሉ ንስኻ እውን ኣብ ሓዳር ምውላድ ደርዓ ኩሉ ሓላፍነት ምስ ተሰከምካ ከዓ
ኣቦ ትበሃል እቲ ኣቦ ዝኾነ ከዓ ከምኡ መንእስያት ዝነበረ ከፍርዮም ከሎ ናይ መድረኻት ናይ ቃልሲ ስቴጃት እናኸፈለ እናተለወጠ እንዳሓለፈ ስለ ዝመፅእ ኩሉ ሳዕ እቲ መንእሰይ ኣብ ግዚኡን ኣብ ዕድሚኡን ታሪክ እና ንኣብነት ናይ ኣቦይ ዝነበረሉ መድረኽ ኣቦይ ኣብ ግዜ ጥልያን እንተደኣ ተወሊዱ ወይ ከዓ ኣብ ግዜ ኣርባዕታት ተወሊዱ እቲ ናይ ኣቦታቱ ዝነበሩ ታሪክ እንዳቐሰሞ እንተደኣ መፂኡ ኣነ ክዓቢ ከለኹ ከዓ እቲ ናቱ ተመክሮ እናቐሰሙ ከየ ዝኸይድ እቲ ግዜ ግን መግዛእቲ ጥልያን ንዓይ ኣይፀንሓንን መግዛእቲ ሃይለ ስላሴ ኣብቲ መወዳእትኡ እንተደኣ ኣርኪበሉ እቲ ቅድሚኡ ዝነበረ ግዝኣታት እንታይ ተመክሮ ይነቦይ ኣቕሲሞ ከይዱ ብሓፈሽኡ ነቦታትና እንታይ በሰላታት ይገዲፍሎም ከይዱ እንታይ ትሽዑ ዝነበረ መግዛእቲ መብዛሕትኡ ብኣፍን ብስነዳን ብፅሑፉን ምስ መግዛእቲ ኤሮጳታት ዝመፀ ስለ ዝኾነ ምምስራት ፅሑፍን ምምስራት ትምህርትን ኣብ ግዚኦም ዝኣተዎ ስለ ዝኾነ እሱ ኮ ደኣ ገዛእቲ ሓይልታትና እቲ ንያቦታትና ስቴጅ ወይ ግዜ ንኸይምሃሩ እንተተምሃሩ እውን ቁርብቁራቦ ካብ ራብዓይ ክፍልን ታሕቲ ስለ ዝነበረ እሱን ንቋንቋ ንመራዳድእ እንተዘይኮይኑ ንካልእ በዚ ሕጂ ዘሎ መንእሰይ ወለዶ ናብ ቴክኖሎጂ ዘብፅሕ ኣይነበረን ክብሉና ከለዉ ንያቦታትና ደይምሃር ገሌና ርኪብና ኣሉና ገሌና እውን ኣይርከብናሉን ክንከውን ንኽእል ኢና ከምዘይተምሃሩ ግን ፈሊጥና ንኸይድ ንኣብነት እቶም ኣብ ሰውራ ዝተሰለፉ ኤርትራ 80% ህዝባ ኣብ ማሕረስን መጓሰን ይነብር እንተ ደኣኢልና እቲ ኢንዳስትሪ ንዓና ኣይፀንሓናን ማለት እዩ ኣብ ኣጋምካዶም ግን ዝተኸልዎ ፋብሪካታት ፀኒሕና እቲ ዘይተማሃረ ህዝቢ ከዓ ብኳጃታት ወይ ከዓ በቶም ነቲ ስራሕ ኣካየዲ ተባሂሎም ዝግለፁ ናይ መግዛእታዊ ሰባት ምስቶም ቁሩብ ትምህርቲ ዝሃብዎም ኳጃታት ተባሂሎም ዝፅውዑ ነቲ ስራሕ ጥራሕ ዝመርሑ ንሶም እውን እንዳጋፍዑ እቲ ቴክኖሎጂ ናብቲ ህዝቢ ከም ዘይሓልፍ ኮይኑ መፂኡ ኣብቲ ፋብሪካታት ዝሰርሑ ዝነበሩ ግን እቶም ናይ ሽዑ መንእሰያት እዮም እቶም ናይ ሽዑ መንእሰያት ከዓ ካብቲ ዝነበረ ጭቆናታትን ብዝተፈላለዩ ሩባታት ባሕርታት ጎቦታት ስንጭሮታት ብሰማይ ኮነ ብምድሪ ዝመፅዎም ገዛእቶም ኣብቲ ፋብሪካታትን ኣብቲ ትምህርቲ ዝውሃበሉ ዝነበረ እዋን ነቲ ጭቆናቲ ተቃሊሶም ናብቲ መድረኽ ሰውራ ኣብፂሖም ሃገራውነት ክብራውነት ትማል ኣብ 20 ሰነብ ክቡር ፕሬዚደንት ዝገልፆ ዝነበረ ናብቲ ናይ ቅድም ክብርታትና ክንምለስ ታሪካዊ ሓላፍነትና እናኣትዎ ዘለና መድረኽ ይኽብል ከሎ ንመን ሒዚ እንተጠ ተባሂሉ ንህዝቢ ብሓፈሽ ህዝቢ ኢልካ ትገልፆ ዘይኮነ ንመንእሰይ ወለዶ ምክንያቱ ኣብዚ ዓብጋግ ተፈጢሩ ዘሎ ክብርታት ህዝቢ ኣብዚ ርብዒ ዘመን ዝገበረ ናፅነትና መንእሰይ ወለድናና እንታይ ኣውሪስናዮ ዝብል ሕቶ ይክመፅእ ምክንያቱ እቲ ብኣርባዓታት ብሓምሳታት ብስሳታት ብሰብዓታት ብሰማንያታት ብተስዓታት ብተሰግረ ምስቲ ኣብቲ ዝነበረ እዋናት እኸይድ ደሎ ዝሕጂ ዛሕጂ እዚኣ ዋላ ንዛረበላ ዘለና ረፍዲ ብኣና ብናይ ኣቋፅራ ኣሜሪካ ከባቢ ሰዓት 11 ኣሎ ኣብዚ ረፍዲ እዚ ኣቦታትናን ንሕና ኣብዚ ገዛ ኣቲና ዘለና ወይ ነዚ መድረክ ዝንሰምዖ ዘለና ክብርታት ሓደ ዓይነት ዘሎ ተጋዳላይ ኣብ ሰብዓታት ተጋዳላይ ኣብ ስሳታት ተጋዳላይ ኣብ ሰማንያታት ተጋዳላይ ኣብ ተስዓታት ዋርሳይ ማለት እየ ምዚ ሕጂ ድሕርና ፅነት ዝውለድ ዘሎ ካብ 2000 ስጋዕ 2019 በፂሕና ዘለና እቲ ክብርታትን እቲ ስቴጃትን ነናይ ገዛእ ርእሱ መድረኽ ስለ ዝሓልፍ ወይ እውን ዝጠልብ ትማሊ ሎሚ ኮነትን ሎሚ ከዓ ፅባሕ ኣይኮነትን ዝብል ኣባህላታት ኣሎ ሎም መዓልቲ ዝተወልደ ቆልዓ ምስቲ ፅባሕ ዝውለድ ወይ ትማ ምስቲ ትማል ዝተወልደ ሓደ ዓይነት ደውዕ ኢሉ እቲ ብሕክምና ዝተወልደ እቲ ነርስ ትመሕረሲ እቲ ዝተዋህበ መድሃኒት እቲ ዝተዋህበ ዓቐን እቲ ዝፀንሐ ፍልጠት ኣብ ሰከንድታት እዩ ዝላወጠ ሎሚ ዘበነ ቴክኖሎጂ ተሓዊስዎ እዩ ዝኸይድ ዘሎ ንኣብነት ትማሊ ኣብ ጎረባብትና እንታይ ሓዲሩ ዝሓለፈ ወርሒ ኣብ ጎረባብትና እንታይ ነይሩ ሎሚ ኸ ከመይ ሓዲሩ እቶም ኣብዚ መድረክ ዝኣትኹም ዘለኹም ዜና ሰሚዕኩም ዝኣተኹምን እቶም ሕጂ ተሲእና ምሳኹም ኣብዛ መድረክ እዚኣ ዝተራኸብና እኳ ድኣ ብመለክዕ እንተተርኢኸያ ፍልጠትና በበይኑ ኮይኑ ክፀንሕ እኽእል እዩ ስለዚ ደፋእታዊ ለውጢ ክንብሎ ከለና ኣብዚ ዘበነ ቴክኖሎጂ እዚ ቴክኖሎጂ እዚ ከዓ ኣብ ኢድና
ረኺብናዮ ስጋ ዕድላ ኢና ተመዛዝናሉ ካብ ሰብ ናብ ሰብ ብደረጃ ንቕሓቱን ብደረ ፍልጠቱን ብደረጃ ዓውሎምኡ ዝኸይድ ዘሎን ፍልሊ ክህልዎ ኣተሓሳስባ ክህልዎ ባህርያዊ ባህርያዊ ዘብሎ እንታይ እዩ ቴክኖሎጂ ይቕድመሎ ንሓንጎል ወዲ ሰብ ንፍልጠት ናይ ሰብ መን ተጠቃሚ ናይ ቴክኖሎጂ ወይ መን ተጠቃሚ ናይ ሓሳባት መሪሕ ተራ ድፃት ተልና ከዓ ካብታ ዝተወለድ ካላ ቁፅር ስጋዕታ ኣሪካ ንዓለም ብሞት ትፍለያ ኩሉ ሳዕ እቲ ቀላስ ሓይሊ ሚድል ክላስ ዝፃወት ወይ ከዓ ማእከል ኮይኑ እቲ መንእሰይ ወለዶ እዩ መንእሰይ ወለዶ ናይ ከምዚ ክኾን ከሎ ክብሪ ናይቲ ሕብረተሰብ ሓልዩ ዝኸይድ ዓንዲ ንሱ እዩ ዓንዲ ዘብሎ ኣየናይ ምሰየናይ ዓንዲ ክንብል ከለና ብልዕሊዩ ኣየናይ ሓርከም ኣየናይ ቀፅቀፅ ኣየናይ ሓመድ ኣየናይ ሰረት ተሰኪሙ ይኸይድ ተልና ኩሉ ሳዕ መንእሰይ ወለዶ እዩ ሕጂ ብዛዕባ ዓንዲ ዲና ንዛረብ ዘለና ሓርከም ወይ ቀፅቀፅ ንኣብነት ዘምፆ ዘለኹ እምበር ኩሉ ሳዕ መሰረት ናይ ሓንቲ ሃገር መንእሰይ እዩ ክስረት ከሎ ግን እዩ ዘሎ ወለዶ እንታይ ሰሪቱ ኣሎ ጥኑዕ ፅኑዕ መሰረት ዶ ይገብር ኣሎ ወይስ ጉጉይ ነቲ መሰረት ክስከሞ ዝኽእል ካበይ ስጋዕ ዓበይ እንታይ ይኸድ ስርት ዘሎ እዚ መሰረት ዝኸ ኣፅኒዑ እንተደይሰረቶ ፈርከሽከሽ ኣብ ምባል ወይ ኣብ ምድልዳል መን ይተሓታት እንተደኣ ኢሉ እቲ ኣውራሲ ድ እቲ ወራሲ እዚኦም ኣብዛ ናይ ሎም መዓልቲ ኮንካ ክትምልሾም ኣፀገምቲ እዮም ኣውራሲ ግን ኩሉ ሳዕ ናቱ ሓላፍነት መሰረት ምድልዳል እዩ መሰረት ምድልዳል ማለት ግን ነቲ ዘደልደሎ መሰረት ከ ይሕልዎ ዘሎ ከይጥወ ከይጉዕፀፅ እቲ ክሽከሞ ዝኽእል ሓይሊ ብግቡእ ንዕኡ ድኸውን ሰሪቱ ድዩ ንዓንዲ ክሸኽሎ ከለኸ ብመጠን ናይቲ ክብደት ናይቲ ዓንዲኸ እቲ ዝገብሮ ዘሎ መሰረት ድልዳለ ኣለዎ ዶ ኣብ ከምዚኦም ነጥቢ ኣዝዩ ስነ መጎታዊ ስለ ዝመፅእ ሓታቲ መን እዩ ተሓታትኸ መን እዩ ክብርናን ክብረታትናን ክንምለሶም ዝፈቅድ ግዜ በፂሕና ኣለና ክብል ከሎ ሓደ መራሒ ሃገር ክብርታትና እንታይ ለውጢ ኣምፂሎም ፀኒሑ ድዩ ንምርኣዩ ኣብዚ 25 ዓመት ዝተሓልፈ ወይ ርብዒ ዘመን ግሉፅን ርኡይን ኮይኑ ይፀኒሑ ምክንያቱ ሃገር ተቋፃፂርና ከነብቅዕ ከለና ስለምንታይ ተፃብኦታት መፀና ነይሩ ንሃገርና ክንከላኸልን ክንሃንፅን ከለና ኣብዚ ኣዝዩ ብሉፅ ኮይኑሉ ዘሎ እዋን ሃገርና ምምፃእና ዘይተዋሕጠሎም ሰውራ ምትካልና ኣንኳይዶ ነፅነት ዝኣክል ኣምፂኢና ካብ ኢድ ሓያላት ክንምንዝዖ ሰውራ ምትካልና እውን ብክልተ መንገዲ ክመፅእ ፀኒሕ እዩ ሰለስተ ተበልና እውን ምግናን ኣይነበረን እቲ ቀዳማይ ሰውራ ምትካልና ኣብሃዮ እቲ ካልኣይ መድረኽ ኣብ ውሽጥና ዝፍጠር ዝነበረ በብግዜኡ ፀገማት እቲ ሳልሳይ መድረኽ ከዓ ተሰከምቲ ሕድርታት ኣብ ገገዚኡ ዝነበረ መድረኻት እቲ ራብዓይ ከዓ ንሕና ከነዞም ተመክሮታት እዚኦም ንጣብኦና ቀዳምነት ሂብና ኣብ ከምዚኦም መድረኻት ኢና ሕጂ ኣትኩርና ንዛረብ ዘለና ቀዳማይ ኣብ ሰውራና ዝግበር ዝነበረ ምስ ኩሉ ሕልኽላኻቱ እንዳፅረናዮምን ከምቲ ኣብ መበል 28 ዓመት ክቡር ፕሬዚደንት ዝበሎ እንዳፅረናዮም እንዳሓፀብናዮም እንዳመፃእናኢና ነቲ ሰውራ ዝመስረቶ ስጋዕ ናፅነት ኣብፂሕናዮ ቅድሚኡ ግን ህዝቢ ኤርትራ ኣይቃለስን ነይሩ ማለት ኣይኮነን ብፖለቲካዊ ብቁጠባዊ በቲ ዝመፆ ዝነበረ ተፃብኦታት ክንዛረበሉ እንተደኣ ኮይንና ኣዝና ኣዝና ንድሕሪት ኢና ክንምለስ ካብ መግዛእቲ ቱርኪ ድሕሪ ግሪክ ድሕሪ ጥልያን ድሕሪ እንግሊዝ ድሕሪ ኢትዮጵያ ን47 ዓመት ማለት 30 ዓመት ብግዜ ሃይለ ስላሴ 17 ዓመት ብግዜ መንግስቲ ሃይለ ማርያም እኳ እቲ ዝኸፍአ ህዝቢ ኤርትራ ዝደመየሉ ዝተሓርደሉ መንእሰይ ኤርትራውን ምስ ገሊኡ ምስ እኹል ፍልጠቱ ገሊኡ እውን ብዘይ እኹል ፍልጠት ኣብ ሰውርኡ ተፀንበረሉ ከቢድ መስዋእቲ ኣብ ከተማታት ኣብ ገጠራት ብዓብዩ ከ ኣብቲ ብረታዊ ቃልሲ ተሰሊፉ እዚ ትማል ዝኸበህልና ዘኽበርናዮ እንዳነባዕና
ክቡርን ገጅፍን መወዳድርቲ ዘይብሉ ኣብ ታሪክ በዓል 65 ሃገር ዝኸናሉ ለት እዩ ነዚኦምን ከምዚኦምን ክንገብር ከለና መንእሰይ ወለዶኻ ቁስልና ከይሓውዮ ከሎ ፀላእትና ዘፋነናዮም ክመፅዎ ከለዉ እዚ መድረኽ ናይ ዋርሳይ ኢልና እንጠቕሶ ሃገር ንምድሓንን ንምውሓስን ዝተኸፍለ ዳሕርዋይ 20 ሽሕ እዚ እዩ እዚ ኣብ ፀቢብን ሓፂርን ግዜ እቲ ካብ ሰውራ ካብ ፖለቲካዊ ቃልሲ ሒዝንያ ዝመፃእና ናይ ምውርራስ ከይተተግበሮ ከሎ ዝገጠመና ካልኦት ሃገራት ነይረን እንተዝኾና ክፃውርኦ ዘይክእላ ብጀካ ህዝቢ ኤርትራዊ መንእሰይን ክብሪ ናይ የታቱን ክብሪ ናይ ሃገሩን ዓቂቡ ሃገሩ ዳግማይ ዘውሓሰ መንእሰይ ወለዶ ከፊልና ማለት እዩ ከፊልና ጥራሕ ዘይኮነ ተመክሮና ኣብ ፅቡቅ መድረኽ ስለ ዝፀንሐ ከውሕሶ ዝኽኣለ ሃገራዊ ክብሪ ማለት እዩ እዚ ሃገራዊ ክብሪ እዚ ዓቂብናዮ ድሕሪ ዝተፈጥረ ግን ምዕራባውያን ወይ ሓያላት ናይ ዓለም መን ይብዚ ከባቢ ዝኮይኑ ንዘዚ ዘውፃእናዮ ውጥን ዘፍሽል ዘሎ ተባሂሉ ተለልዩ ጎሊሑ ምስ ወፃ ኣሎ ኤርትራ ትበሃል ንእሽተይ ሃገር ንክብርታት ናሃና ንመምርሒታት ናሃና ዘይትቕበለ ተባሂሉ ቀጥታ ኣብ እገዳታት ቀጥታ ኣብ ቁጠባዊ ምርማስ ቀጥታ ናይ ቁጠባዊ መድረኽ ኩሉ ዓለምና ዝበፅሐቶ ሃገርና ንክንሃንፅ ክንኩልዕ ከም ሰብና ክንወዳደር እዚ እውን ሓደ ከቢድ ተፃብኦ መፂእ ነዚ እውን ክንሰጉሮ ኣብ ንፍትነሉ ዝነበርና መንእሰይ ካብ ሃገር ከም ዝብሕጎግ ክእስትራቴጂ መፂ እዚ ብዓብሎማ ተንበድቢዱ ዝመፀ መንእሰያትና ብምድረባታታት ብባሕርታት ብወሰደ ነዚ ታሪክ እዚ ክደግሞ ይደሊኒ በዓልካትኩም ፈፀምቱ በዓልካትኩም ሰው ውዕልኡ ስለ ዝኾንኩም ንዓኻትኩም ነዚ ሓድሽ ወለዶ ዝገጠመኩም ብድሆ ስለ ዝኾነ ሰጊርኩምሞ ሪኢኹም ኹም ኣብዚ ታሪክ እዚ ሸለሊለ ክሓልፎ ስለ ዝደለኹ ዘይኮንኩ መንእሰይ ጉድለት ንቕሓት ዘጋጠሞ እዩ ኣብ ራሲ ሓይሉ እውን ጉድለት ዓውሎማ ወይ ከዓ ግዳይ ድርብራብ በቲ ሓደ ሸነኽ ሃገር ንምህናፅ ንምልማዕ ዝኣወጆ ወፍሪ ወርሳ ይከኣሎ ክጓናደብ ብውሽጣውን ብደጋውን ደቂ ሃገር ተገብረን ናይ መግዛእትታት ሸርሕን ዝተኸፍለን ከቢድ ናይ ጎረባብቲ ፅልዋን ምትሕብባርን መሳርሒ ምኳንን ዝፈጠሩ ዓበይቲ ፀገማት መሪሕ ሰውራ ህዝባዊ ግንባር ዲሞክራሲን ፍትሕን በቲ ሓደ ሸነኽ ዝተፃወቶ ንዕኡን ምፍሻል ከቢድ ቡድሆን በቲ ካልኣይ ሸነኽ ከዓ ኣብ ውሽጥን ኣብ ደገን ዝተፈጥረ ናይ ዓውሎማታት ምንብድባድን ንመንእሰይ ሓድሽ ወለዶ ብፍላይ እቲ ካብ 30 35 4 ወልኩን ንግና ናይ ኮነን ዝገጠሞ ምክንያቱ ዝቁፅሪ ዝበፅሖ ዘለኹ ናይ ዕድመ ክሊ ናፅነት ኤርትራ ክመፅእ ከሎ ትሕቲ 10 ዓመት ወይ ዘይተወልዱ ዝነበሩ ህፃውንቲ እዮም ኣብዚ ጌጋ እዚ ብተደጋጋሚ ዝኣትዉ ነይሮም ኣብዚ እቲ ዓንቶይ ዝበልክዎ ሃገር ኣህግራውነትን ጉርብትና ደለዋ ሃገራትን ፀላዊን መድረኻዊ ኣሉታዊ ተረአን ዝፀወታሉ ዝነበራ እዩ ብፍላይ ጎረቤትና ኢትዮጵያ በቲ ሓደ ሸነኽ ፀላኢትናን ሃራሚትናን በቲ ካልኣይ ሸነኽ ከዓ ከም ጥጡሕ ንመንእሰያት ስጋዕ ዩኒቨርሲቲ ዝኸይድ ናይ ትምህርትታት ዕድል ምኽፋት ጌርናልኩም ኣለና ትምህርትታት ንበኩም ኣለና መዕቆቢኹም ኮይንና ሰፊሕ ቦታ ኣዳሊናልኩም ኣለና ዝብል ንመንእሰያትና ዘጋግየ ከም በዓል ሸመልባብ ወሎ ካልእ መዕቆቢታት ንመንእሰያትና ኣበናይ ተራ ደሪኹ ጉሒፍዎም ፀኒሑ በዕላቶም ስለ ዝፈልጥዎ በብግዜኡ ውን ኣትኹም ትካትዕሉ መድረኽ ስለ ዝኾነ ኣለኹ ደሪምና ሃሎ እወለኻ ነግረካ ዮ ንድሕር ወደከ ሃራይ ስለዝነበረ በቲ ካልኣይ ሸነኽ ብመንገዲ ሱዳን ጌርካ ናብ ዘይትፈልጦ ምድረ በዳን ውቅያኖሳትን ምጥሓል ስለ ዝነበሮ ኣብቲ ሳልሳይ መድረኽ እውን እዚታት እንዳተዓፅዎ ክመፅ ህዝቢ ሊብያ ብምሉኡ ምሁር ይክትብሎ ይትኽእልኒኻ ታሪኹ ንድሕር ንድሕሪት መሊስካ ርኢኻዮ ብጭካነን ብኣረሜንን ዝበፀ ብፍላይ ድሕሪ ምውዳቅ ስርዓት ቃዛፊ እዚ ሕጂ ዝቅጥቀጥን ዝግረፍን ዝምለጥን ድርሸንን ድሕረድን ዘለውን ግዳይ ዝኾነ ኣብኡ ዝነበረ ምንብድባዳት እውን ብሽም ኤርትራ እንዳሸቀጥካ ካብ ኩሎም ጎረባብቲ ሃገራት ካብ ሱዳን ሶማልያ የመን ኢትዮጵያ ኤርትራ ኩሉ ኤርትራና እንዳተባሃለ ዝተገብረ መድረኽ
መንግስቲ ኤርትራ ካብ ሰነዱ መሓዝ ንላዕሊ ካልእ ክገብሮ ዝኽእል ኣድማዕ ሓይሊ ስለ ዘይነበሮ ኣብዚ ውሕዳት ዘይኮኑ ተርኦም ካብ መራሕቲ ሃይማኖት ካብ ምሁራት ኢናባሃልቲ ካብ ኣሰጋገርቲ ካብ ገንዘብ ሕጂ ክዕበት ኣሎ ተባሂሉ ካብ ኤርትራውያን መንእሰይ ክኸስቡ ኩሉ ናይ መሳልል ወይ ናይ መሳርዕ ስጡም ዝኾነ ተራ ጥራሕ ዘይኮነ ካብ ዓበይቲ ዶክተራት ናይ በዓል ኣሜሪካን መራሕቲ ሃገራት ናይ ኣሜሪካ ጠጠው ኢሎም ዝተዋስእሉ በዓል ኦባማን እቲ ግዳይ መንእሰይ ክኸውን ከሎ እቲ መሳርዕ ከዓ ሕጅያ ትርከብ ተባሂሉ ኢንዳስትሪያል ወፍሪ ኢንዱስትሪያዊ ወፍሪ ዝተገብረሉ ሽምና ዝፀብለመሉ መራሕትና ዲክታተራት ዝተሰየምሉ ህዝቢ ኤርትራ ኣብ ታሪኹ ምጥርጣር ዝሕደረሉ ብሓፈሽኡ መንእሰይ ወለዶ ካብ ተስፋ ዝቆረፁ ዝነደዩ ዘጋጠሞ ብድሆ እዩ ኣብዚ እዋን እዚ ታሪክ ብውዕዩ ከሎ ንምእራሙ ንገልፆ ዘለና ምዛ ናይ ትማሊ ቃል ፕሬዚደንት ኤርትራ ክቡር ኢሳያስ ኣፈወርቂ ዝበላ ናብ ክብርታትና ንምለሰሉ መድረኽ ኣቲና ኣለና ክብል ከሎ እዚ ሃገር ዘጓነፀፈ መንእሰይ ወለዶ ኣነ ክስዋእ እስኻ ፅናሕ ዝብል ክብሪ ሒዙ ክስዋእ ከሎ እዚ ናይ ሕጂ ወለዶ ዘጋጠሞ ብድሆ ኩሉ ብግምት እቲኻ ግን ኣነ ክሃድም ንስኻ ሃገር ተኸላኸል ዘይብሉ ዘይኮነ ኣነ ክድሕን ሃገር ባዕላትኹን እናበለ ስከኒጃን ክከቤት ዝብል ኣሎ ተደጋጋሚ ዝኾነ ኣጋጣሚታት እዩ ገጢምዎ። ስለዚ ነዚ ክብሪ እዚ ንክንእርም እንተደኣ ኮይና ነዚ ታሪክ እዚ ክንእርም እንተደኣ ኮይና ብጥሙር ኣኪብካ ዝርዝራዊ ቀጠላታት ከተምፅኦ ሕጂ እውን በዛ ኣነ ዝገልፆ ዘለኹ ጥሙር ቃልሲ ወይ እውን ብናይ በዓልናተይ ዓቕሚ ዝትንተን መድረኽ ኣይኮነን። እንታይ ደኣ ሰፊሕ መምዘኒ ክትዓት ናይ ምሁራት ኣካል እዩ። ምሁራት ኣካል ክንብል ከለና ፀሓፍቲ ታሪክ፣ ደረስቲ ታሪክ፣ ደረስቲ ፅፅዋይ ወይ ደረስቲ ተዋስኦታት ዘይኮኑ ደረስቲ ሃገራውነት ዝስምዖም ወለዶ። እዚ ሓድሽ ወለዶ እዚ እንታይ ኣጋጢሞ ኣብዚ ሓድሽ ወለዶ ዓለም እንታይ ተረኣያ ተፃዊታ ምሁራትና ኸ ኣበየናይ ስቴጅ እዮም ፀኒሖም። ኣብነት ኤርትራውያን ምሁራት ክንብል ከለና ኣብዚ ሕጂ ንዛረበሉ ዘለና መድረኽ ኣብ ክልተ ወይ ኣብ ሰለስተ ተኸፊሎም እዮም ክኸዱ ፀኒሖም። እቲ ቀዳማይ እቶም ብትምህርቶም ናይ ቁፅሪ ጥቂዖም ወይ ናይ ኣፅኒዖም ወይ ናይ ጂኦግራፊ ኣፅኒዖም ወይ ናይ ሳይንስ ኣፅኒዖም ክልቲኦም ፖለቲካ ኩሉ ፖለቲካዊ ምዃን ዘጋጠመ ሓደ ሓያል ብድሆ ክኸውን ከሎ እቲ ካልኣይ መድረኽ ከዓ ትምህርቱ ብዘየገድስ ግን ምሁር ኮይኑ ባችለሩ ድዩ ዲግሪ ድዩ ማስትሬቱ ድዩ ዶክተርነቱ ድዩ ሒዙ ቀዳምነት ትምህርቱ ወንዚፉ ንሃገር ክሰርሕ ዝፀንሐ እዩ። ማጆሪቲ ወይ ብብዝሒ ክረአ ከሎ ግን መብዛሕትኩ ምሁራትና ዓብ ኢለ ዝዛረብ ዘሎ ኸ ኣብ ዝኾነ ፅርግያ ድዩ ገለ ብቴሌፎን ይደዊልኩም ድዩ ዋላ ኣብ ውሽጢ ገዛ ኣቲኹም ክትካትዑኒ ተራኹም ኣይተፃወትኩምን። ተራ ምሁራት እንታይ ይክኸውን እንተደኣ ተባሂሉ ገሊእ ብሉኡም ኢዱን ፒሩኡን ወረቀቱን ሒዙ ኮፍ ዝበለዩ ማጆሪቲ ልዕሊ 90% ገሊኡ እውን ኣብዘይ ዘይምልከቶ ጠብሎቕሎቕ ኣትዩ ክንዲ ተርኡ ዘበርክት ተርኡ ሓቢኡ ትም ዝበለዩ እቲ ሳልሳይ መድረኽ ከዓ ኣብቲ ዘይፈልጦ ሰውራ ኣበርክቶ ዘይነበሮ ምሁር ህዝቢ ክስዋኣን ተርኡ ከበርክትን ከሎ ብህዝብን ብገንዘብ ህዝብን ተማሂሩ ንሃገሩ ኣሕሊፉ ክህብ ፀንሐ እዩ። እዚኦም ከምዚኦም ዓውሎማታት እዚኦም ከዓ ንሓድሽ ወለዶ ከቢድ ምድንጋር ፈጢሮምሉ እዮም። ተራ ፖለቲከኛታትን ተራ ኣብ ሰውራ ሃገር መሪሖም ዝመፁ እውን ንመንእሰይ ወለዶን ንህዝቢ ኤርትራን ብዓብዪ ከዓ ንስውኣት ብውሕድ ቁፅሪ ዋላ ይኹን ጥልመትን ክድዓትን ፍርሕን ዝተረኣየሉ መድረኽ ሰጊርናዮ ኢና ሰጊርናዮ ክንብል ከለና ነቶም ኣብ ውሽጢ ሃገር ዝነበርና ከቢድ ሃገራዊ መግለፂ ኣብ ግዜኡ ተዋሂቡሉ እዩ። እንታይ ደኣ ኣብ ደገ መድረኽ ንኸምኡ ዕድል ኣይተፈጥረሉን ህዝቢ ኤርትራ ከዓ ምድንጋራት ፈጢሩሉ እዩ። ስለምንታይ ኣብ ውሽጢ ሃገር ተዋሂቡ ኣብ ወፃኢ ዘይተዋህበ ንዝብል ሕቶ ሰረቱን ጥንሱን ሕርሱን ኣብ ወፃኢ ኮይኑ ተሂዙ ነታ ክብሪ ናይ ስዋኣታ ዝግባአ ሃገር ዘይኢዳ ዘርከበ ስለ ዝነበረ ኣብ ውሽጢ ሃገር እውን እቲ መንግስቲ ክቋፃፀሮ ብኣግኡ ስለ ዝኸኣለ ንመንእሰይ ወለደና ኣክንዲ ምጅጃው
ትብዓት ወሲኽካ ብቐጥታ ካብ ስራሕካ ከይተጓናደብካ ኣብ ሃገራዊ ህንፀትን ልምዓትን መንግስቲ ክወፍር ስለ ዝኽኣለ ከምቲ ኣብ 24 ግንቦት ብክቡር ፕሬዚደንት ዝተገልፀ ከዓ ንኩሉ መድረካት እንዳሓፀበ እንዳፅረየ ቀይዲ ዝግብኦ እንዳቀየደ ድስካል ዝግብኦ እንዳደስከለ መድረኽ ብመድረኽ ክግለፅ ኣብ ዝኽእለሉ ደረጃ ክግለፅ ከም ዝኽእል ተፈሊጡ ንዝምልከቶም ዓበይቲ ካድራት ሓለፍቲ ገዳይን ተጋደልትን ሰውራይን ነበሩ ኣብዚ ካብ ዓበይቲ ሓለፍቲ ኢድ ዝነበሮም ስጋዕ ታሕቲ ተነቒቱ ዝኸይድ ዝነበረ ሃገራዊ ጥልመት ሃገራዊ ክሕደት ክሓፅቦ ዝፀንሐ በብግዚኡ ንዝምልከቶ እንዳተኣከብካ ዘተኻ እንዳገበረ እዚኦም ክንብል ከለና ግን መንእሰይ ወለዶ ኣብ ግዜኡን ኣብ ሰዓትን ፈሊጡ ተዋሳኣይ ዶ ነይሩ እንተዝበሃል ኣይነበረን ምክንያቱ ህዝባዊ ግንባርን ዲሞክራሲን ፍትሕን ኣብ ካልእ ኣንፎቱ ኣድሂቡ ኣብ ልምዓታውን መኸታውን ምክልኻላውን ህንፀታውን ኩሉ ተጠሚሩ ከምቲ ኣብ ግዜ ብረታዊ ቃልስና ንሕና ብንሕና ዝነበረ ነዚ ዝሓለፈ ርብዒ ዘመን ከዓ ንሕና ብንሕና ኮይንና ሓደ ንውሽጣዊ ዓቕምታትና እቲ ካልኣይ ከዓ እታ ኤርትራ ትበሃል ሃገር ብደም ስውኣት ዝመፀት ንምሕላዋን ንምኽባራን ንሰራሕናሉ መድረኽ እዩ ሕጂ ዳ እንታ ኮንካ ክትገልፆ ፈቲንካ እንተልኩምን እውን እቲ መንግስቲ ክገልፆ ግዜ ክፅበየሉ ኣይደለኹን ከም ንስውኣት ቀቢረ ሕድሪ ስውኣት ተሰኪሞ ዝመፃኹ ተጋዳላይ ነዚ መድረኽ እዚ እቲ መንግስቲ ብድላ ይግለፆ እቲ ህዝቢ ብድላ ይረዳኣዮ ኣነ ግን ተራይ ክትፃወት ኣለኒ ካብ ዝብል ከም ኤፍሬም ኣብቲ ኣኼባታት እሳተፍ ነይረ ካብ ሃገር ከይወፃ ከለኹ ኣብዚ ደገ ውፅእ ምስ በልኩን ንህዝቢ ኤርትራ ዝፈላለዮ ከምቲ ብኣምሆይ ዝበልክዎ እውን ነቲ ከምኡ ዓይነት ጌጋ ዝፈፀመ ኣብ ቀይዲ ዝኣተወ ድዩ ዝሃደመ ድዩ ካብ ሃገር ዝወፀ ድዩ ዝኸብለለ ድዩ ድደስከለ ሰበይትላ ደቁሎ ኣዝማዱ ኣለው ብኡ ተፀልዩ ኣንፃር ክብርታት ናይ መስዋእቱ ኣንፃር ክብርታት ናይ ሃገሩ ተደጋጋሚ ጌጋታት ጋግ ፈጢሩ ክዓቢ ስለ ዝፀንሐ ዋላ ምስ ኩሎም ኣብ ስደት ዘለዎ ኣምባሳደራት ኣፈይ ከፊተ እዚ ህዝቢ ብከምዚ ከፋፈል ኣሎ ብሃይማኖት ብኣውራጃ ከምቲ ኣብ ውሽጢ ሃገር ኣብ 2001 ዝግለፅ ዝነበረ ስለምንታይ ኣብ ደገ ኣፍና መሊእና ክንዛረበሉ ዘይንኽእል ንህዝብና ዘይነረድ ኢልና ጠንሰስቱ ኣሕረስቱ ኤሮጳውያን ኣሜሪካውያን ካልኦት መሳርሕናቶም ኮይኖም ዘለዉ ደቂ ሃገር ገልፅዎ ስለ ዘለዉ እዚ መድረክ እዚ ንንበ እንደረኣ ሕጅብ ሰዓት ዝገሊፅኒዮ ኣብ ብድሆን መኸተን በቲ ሓደ ሸነኽ ካብ ኣብ ልምዓት ኮይንና ንሰርሕ ኣለና እንተ ገሊፅናዮ ናቶም ናይ መሳርሒ ረብሓ ኢና ክንኣቱ ኣብዛ ደቂቕ እዚኣን ሰዓትን ዝርዳኣና ሰብ እውን ክንረክብ ኣይንኽእል ኢና ኣብ ግዜ ድን ክግለፅ እዩ ዝበሃል መልስታት ውሃበኒ ነይሩ ንዓይ ሓቃቶም ኮይኖም ረኪብ እዮም እንተ ዝግለፅ እንተ ዝስራሓሉ ብትእዋንቲ ህዝቢ ጀጅን ሰንቢድን እውን ግምዕ ክብል ስለ ዝኽእል ብዕቱብነት ሒዝካ ኣብቲ ዘድምዕ ስራሕ ምስራሕ ጥራሕ ስለ ዝተመርፀ ብልሕናይ ሓያል መሪሕነት ኣብዛ ደቂቕ እዚኣ ኮይኑ ክሪኦ ከለኹ ርኢናዮ ሕጂ ከቐርና ኣፍሪቃ ብከምዚ መድረክ እዚ እቶም ኩሎም ተፃባእትና ክውሕጥና ዝደልዩ ዝነበሩ መሳርሒ ፀላእትና ኮይኖም ዝጓያዩ ዝነበሩ ንነብሶም ኣብ ውሽጦም እንታይ ኩነታት እስዕብ ኣሎ ኣብነት መንግስቲ ሱዳን እንተዳሪእናዮ መንግስቲ የመን እንተዳሪእናዮ ትማል ዝውዕለ ፍፃመ መንግስቲ ኢትዮጵያ እንተደኣ ንከታተሉ ሃሊና ነንብቦ እንተደኣ ሃሊና እቲ ንዓና ተሓሰበ ናብኦም እዋራረስ ኣሎ ስለዚ ንዓና ከኸመይ ክመፀና ኽእል ንመን ሒዝና ክንምክቶ ንኽእል ደረጃ ንቕሓትና ኣበይ ኣሎ ንስንባድ ኣብዛ ሰዓት እዚኣ ክጋጥመና ክእል ዶ ወይ ምምካት ዘይኮነ ከዓ እቲ ፅንዓት ናሃና እቲ ክብርታት ናሃና ኣቦትኡሎ ዶ የለን እንፍተሸሉን እኒሕተተሉን እዋን እዩ ትማል ጉሕፈና ነይሩ ስለሚ ሓገዝና ዲ ክሓትት ደልዩ ትብሉ ሰባት ኣብዚ ክትህልው ትኽእሉ ኢኹም እስኻትኩም ኣይኮንኩም ተኸላኸልትን ኣውሓስትን ንሕና እውን ኣይኮንናን ብልሕና ይኩሉ ሳዕ መስዋእትና ዝነበረ ክብሪ ዋሕስና እንተወይ እንታይ ንብል ነርና ሃገር ኣህግራውነት ሃገራውነት ንብል ነርና ኤርትራ ክድልድል ክትነብር ዝደልየ ሃገራዊ እንተደኣሃልዩ ሓንቲ ብረትን ሓደ ካላሽንን ስጋዕ ድተርፍ ሓንደ ሰብን ሓንቲ ካላሽንን ስጋዕ ድተርፍ ክንስዋ ኢና ዝብል መርሓ ዕላማ ስለ ዝነበረና ኢና ትማል ናፅነት ኣንፅኢና ትማል ሃገር ሃኒፅና ሎም እውን እሳይ ዕላማና ትቕየር ነገር የላ ሃገራውነት ማለት ወዲ ሃገር ማለት ንሳ ተኸልኣይ ነጥቢ ክንኣትወ እተደኣ ኮይና ሃገራዊ ኣህጉራውያን ክንብል ከለና ምትሕውዋስ ዝፈጠረ ንሕና ከም ኤርትራውያን ብነዊሕ ነዊሕ መግዛእትታት ስለ ዝመፃእና ክገዝኡና ኢሎም ዝመፁ ከዓ
ኣሶሮም ስጋዕ እዛ ሰዓት እዚኣ ኣብ ሃገርና ስለ ዘሎ እንተስ ምሳና እንተስ ምስ ነብሶም ወሊዶም ተዋሊዶም እመፁ ስለ ዝነበሩ ኩሉ ሳዕ ደቂ ሃገር እዮም ማለት ኣይኮነን። ንኣብነት እዚ ናይ መወዳእታ በሰላ ስጋዕታ 24 ጉንበት ኩሉ ማዓስከራት ቶም ዝነበረ እንተዳሪና መብዛሕትኡ ምስነናሓድሕዶም ዘይ መብዛሕትኡ ከዓ ምስ ኤርትራውያን ኣሕዋትና ደቂ ኣንስትዮ ድዮም ወይ ከዓ ደቂ ተባዕትዮ ካብ ኢትዮጵያ ዝመፁ ድዮም ይዳቀሉ ነይሮም እዮም እወልዱ ነይሮም እዮም። እዚ ከም ኣሉታዊ ጠባይልና ንሪኦ ንስምብደሉ ይኮነን እንታይ ደኣ ኣብቲ እዋንቲ ዝተፈጥረ መድረክን መድረካትን እዩ። ስለዚ እቲ እዋንቲ ንስካ ከመይ ጌርካ ትጥቀመሉ ንስቶም ከ ከመይ ገይሮም ትጥቀምሉ ናይ ክረብሕ ኣርባሓ ንኸርባሓካ ስለዝፀንሐ እቶም ናይ ሽዑ ወለዶታት ናቶም ኮንፊስ ክኾኑ ወይ ኣብዛዓሞም ኣስመራ ዝተወልደ ኢትዮጵያዊ በብኡ ኢትዮጵያዊ በዲ ኤርትራዊ እንተደኣ ኮይኑ ኣብይ ዓብዪ ኣብዚ እዋን እዚ እዚ ናይ ዲጂታል ዝበሃል መድረክ ክሰርሓሉ ክጅምር ከሎ ንዕኡን ወዲ ከምኡ ተኣማሚኒ ክገብሮ ፀኒሑ። እዚ ግን ምስ መትከል ምስ ዕትብቲ ዘይከይድ ተግባር ንሕና ንሳቶም ክነቑሑሉ ከለዉ ንሕና ከዓ ልዕሊኡ ክንወፅእ ዘገድደና መድረኺ ማለት እዩ። ሃገራዊ ክንትልቶ ኣ ኮንካ በብኡ 40 ዓመት ተቐመጠ ቦታትና ወዲ 4 ዝብልዎ በዲኡ 20 ዓመት ዝተቐመጠ ኤርትራዊ ትውልድ እዩ ጡባደ ዝበሃል። እንታይ ንማለት እየ ከምፀ ደልየ ኖ ሕጂ ሰብ ደሊና ወይ ገለ ዝበሃል ኣይኮነን ክሰርሕሉ ፀኒሐ እንተደኣ ኮይና ንክንነብር ንክንሰርሕ ንክንምሃር ኩሉ ትዕድል ሃገራት ምዕባለ ሃልይዎን ወይ ስፍሓት ኢንዳስትርያዊ ሃልይዎን ንዓና ይቅበላና እንተደኣ ኮይነ ንሕና እውን ኣብ ኢትዮጵያ ድዩ ንሕና እውን ኣብ ሱዳን ድዩ ከምኡ ንሓትት ንጥቀም ነርና ኢና። እንታይ ደኣ ሕጂ ምፅኢኩምዎ ዘረባ ዝትብሉ ንፉዓት ሓተቲ ክትህልዉ ትኽእሉ እንዲኹም ጨለታት ወይ ሓተቲ ወይ ከዓ ምድንጋር ወይ እውን ዘይምፍላጥ ከምፆ ዝኽእል ብዙሕ ነገር ኣሎ እንዲ እዚ ምርጫካ እዩ። ኣባሓጎይ ኮብ ከምቲ ዓዱ ዓባይ ኳፍቲ ከምቲ ዓዳ ኢሉ ክኸይድ ዝደለ ናይ መትከል ሕቶ ኢና ንሕና ንዛረብ ዘለና እምበር ናይ ክኸይድ ዝደለ ኤርትራውያን ኢና ኤርትራ በፂሕና ንመፅእ ኣለና ኣብኡ ትካላትና ንሰርሕ ኣብኡ መሬት ንሓትት ኣብኡ ኣባሓጎታትና ዝማድና ንርኢ ዘይኮነስ ሃገርና ቀዳማይ ሃገርና ስለዝኾነ ሙሉእ መሰልና ሕሉው ስለዝኾነ እንታይ ደኣ ናይ ቁጠባ ናይ ኩናትን ወዲ ኩናትን ዝፈጠሮ ናይ ትምህርትን ሕክምናን ዝፈጠሮ ክንስደት ፀኒሕና ኢና። እዘን ዝኣተናየን ሃገራት ከዓ ብኡ መጠን ብዙሕ ሰብ ስለዘድልየን መሰልን ዕቁባን ናይ ዓለም ስለ ዘፍቅድ ፖሊስታተን ክህባና ነይረን እየን እህባና ኣለዋ ፅባሕ እውን ክህባና እየን። እንታይ ደኣ ኣበይናይ ኣነ ይረብሓለኹ እተሓሳስባና ዝኸውን ሃገር ግን ብመን ትሕሎ መን ከይምክተላ መን ከይነብረላ ተተባሂሉ ቀዳማይ ደረጃ ዝስራዕ እቲ ወዲ ሃገር እዩ። ኣብኡ ዝተሰውኦ ኣሎ ኣብኡ ዝሰንከለ ኣሎ ኣብኡ ዝወለደን ተዋለደን ኣሎ ንሃንቲ ሃገር ሓደ ጅግና ሓደ ንፉዕ እውን መትከሉን ኣተሓሳሲቡን ማዕራሪ እንተደኣ ይኸይዳ ኣሎ ማእዙን ከየጥፈ ዝኣኽላ ምዃኑ ኣብ ግምት ከነእት ኣለና። እቲ ካልእ ንዕኡ ከመይ ጌርካ ትስዕቦ ግን ኣብ ሓንጎልካ ተሓሳስባካ ዝምንጩ ዘይቅየርን ዘይቀያየርን ሃገራዊ እምነት እዩ። ሃገራዊ እምነት ክንብል ከለና ከዓ መትከል ማለት እዩ። መትከል ክንብል ከለና ከዓ ክብርካ ኣተሓሳስባካን ዓቂብካ ምካድ እዩ። ሓደ ብፁእ ኢድሪስ ዓዋተ ንሰውራና ክጅምሮ ከሎ መንእሰይ እዚኣ ኢላ ሓንጢኢት ትኩሳ ኣለኹሞ ሰዓበኒ ኢሉ ዝወልዖ ሰውራ ኣብ ብረታዊ ቃልሲ ካብቲ ፖለቲካዊ ቃልሲ ናብቲ ብረታዊ ቃልሲ ዝኣንፎቶ እዩ። ብረታዊ ቃልሲ ማለት ወይ ከዓ ወታደራዊ ኣንፈት ማለት ወይ ምትሓዝ መልክዕ ማለት ከዓ ሓፂር ኣገባብ ናይ ፖለቲካዊ ኣቋራጭ መንገዲ ብኩሉ ብምርድዳእ ኣብ ጣውላ ፈቲንካ ብምርድዳእ ናይ ወረቃቅቲ ፈቲንካ ኩሉ ምስተዓፀወ ኣብ ዕፁው ማዕፀ ምስ ወሰደ ኣማራጭ ብሂወትካ ግንባርካ ከፊልካ ስሬካ ርኢካ መስዋእቲ ትመርፀሉ መድረክ ማለት እዩ። ኢድሪስ ዓዋተ ነዚኣ የመሪፅዋ ነዚኣ ምስ መረፀ ከዓ ከምቶም ካልኦት ቀዳሞት መራሕቲ ቀየስቲ ቃልሲ ዝነበሩ እቲ ፖለቲካ ዕፁብ ኮይኑ ምስ መፆም ብወተሃደራዊ ምስ መርሖ እሱ ኣብ ኣዋርሕ ዘይመልእ ክስዋእ ከሎ እቶም ብድሕሪኡ ፈርዮም ዝነበሩ ብሓንቲ ብረት 7 ብፀት ዝበሃል ናብ ኣሽሓት ፈርዮም እንዳተሰው እንዳሰንከሉ ኩሉ ስዒቦም ዝመፀት ናፅነት እያ። እዛ ዝመፀት ናፅነት ከመይ ጌርና ንዕቆባያ እታ ባህርያዊ ሕቶ ዓለምና ዝበፅሐቶ ኣብ ማይት ዓመታት ዝማሕደገትልና ንሕና ንኩሉ ከይንኩለፉን መዓት ምስ እልቢ ዘለዎ ደሊ ተፃብኦታት እንዳመፀና ሃገርና ከማን ኣብታ ቀዳመይቲ መዓልቲ ሃገር ዘብላ ባንዴራኣ ሃገር ዘብላ ናታ ባጤራ ሃገር ዘብላ ናታ ቅዋም ሃገር ዘብላ ናታ ሕገ መንግስቲ
ኣብቲ ሃንፀሉ ዝነበረት ኤርትራ ብፖለቲካዊ ቃልሲ መሰላ ስለተነፍገ ናብ ወተሃደራዊ ቃልሲ ክትኣቱ ከላ እምበኣር እዚ ዝተገብረ ብረታዊ ቃልሲ እውን ኣይክእመን ይፅባሕ ንግሆውን ካልእ ተፃብኦ ክገጥሞ እዩ ተባሂሉ ህዝባ ብሪፈረንደም እውን ክትሕተት 2 ዓመት ይወሃቦ ተባሂሉ 99.98 ካብ 100 እወና ፅነትና ኢና ንደሊሉ ዘድመፀሉ ኣብ ውሽጢ ውሕዳት ዓመታት ክኩለፍ ዝተደልየሉ ካብ ምንታይ መፂ እዩ? ካብ ፃዕዳ ዓለም፣ ካብ ፀሊም ዓለም፣ ካብ ደቂ ውሽጢ ሃገር ኩሉ ሓደ ወሰድ ክሕደት እዩ። ኣብ ክሕደት ከዓ ቀይሕን ፀሊምን ዝበሃል መስ ሕብሪ ኣይትፈልየን ኢኻ። እዚ ክሕደት ዝዕሪፉ ኣሎ ዶ ሕጂ? ኣይዕረፈን። ፅባሕ እውን ኣይዕርፍኒ። ኩሉ ሳዕ መጓዓዝቲ ንወዲ ሰብ እዩ። ሓያል ኮንካ ወፂኢካ ትዕቁብ ሃገርካ ትዕቅብ፣ ድኹም ኮንካ ወፂኢካ ከዓ ሃገርካ ኣሕሊፍካ ትህብ። ኣብ ድኽምነትን ኣብ ሓይልን ከዓ ኩሉ ሳዕ ክብለጠቕ ክህሉ ከዓ ባህርያዊ እዩ። እንተደኣ ናትካ ሓይሊ ውሒዱን ብተንኮል ድ ብናትካ ድኽመት ድዩ እንተደኣ ትሒቱ ትውረር፣ እንተደኣ ልዒሉ ከዓ ትኽበር። ዓለምና እዚኣ ኣብዘን ልዕሊ ርብዒ ዘመን ዘጋጠመና ተፀዋወኦታት ስለ ዝደኸምና ዘይኮንና ስለ ዝሓየልና ብስሬና ብፅንዓት ህዝብና ብፅንዓት መንእሰይና ወፂና እዩ። እዞም ውሕዳት ቁፅሪ እንተስ ብፍልጠት እንተስ ብድኻም እንተስ ብመንሕራይ እንተስ ኣጆኻ ጎረባብትና እኳ ሓሊፉሎም ደቆማኡ እንዳኸዱ ተባሂሉ ድኹም ሓልናን ኣተሓሳስባን ኣብ ፃዕዳ ሓንጎሎም ዘውረሱ ከዓ ንደቆም ሓሊፎም ዝሃቡ ደቆምን ወዲ ጎረቤት ወዲ መስርዐይ ወዲ ኣሃደይ ወዲ መማህርተይ እኸይዳሎ ኢሎም ተገሪዞም ዝኸዱ ሳዋ ነዊሕና ሳዋ ከምዚ ኮይኑና ዝበሉ ብዙሕ ነገር ሳዋ ዕፀውዎ ሳዋ ኣይተብዝሕዎ ብዓመትን 8 ወርሕን ከምቲ ዝሓገብኩምዎ ተመለሱ መንእስያትኩም ካብ ሰራዊት ኣጉድልዎ ዝብል ንረብሕኦ እምበር ንረብሓና ዘይከላኸል መርሓታት እንዳእተው ዝገብርዎ ዝነበሩ ኣውፅዎም ሞ ንሕና ክንዲዚ ክንህበልኩም ንሕና ክነሰልጥነልኩም ንሕና ብሓሙሽተ ዓመት ከምዚ ክንገብረልኩም ዝበሃል ዝነበረ በቲ ሓደ ሓላይ መሲልካ በቲ ሓደ ጎዳኣይ እንዳኮንካ ዝመፅእ ዝነበረ መንግስቲ ኤርትራን ህዝቢ ኤርትራን ስለዝፀሮ ጥራሕ እዩ። ተዓንቲ ወይ ዓንዲ ኢልና ንዛረበሉ ዝነበርና መሰረት ኢልና ንዛረበሉ ዝነበርና ተሰሪቱ ስለዝፀንሐ ውሕዳት ብዙሓት ክኸዱ ይኽእሉ እዮም። ውሕዳት ተሪፎም ግን ውሕዳት ስለዝሰረቱ ውሕዳት ስለዝፀንዑ ከዓ ሎሚ ተኸሊዑ ሕጂ ናብ ክብርታትና ንመለስ ክንብል ከለና ከዓ ኣግሂድና እዚ መስርሕ እዚ እዚ መርሓዚ እዚ ተራዚ ክፃወት እደልየ ንኤርትራ ከበርክተላ እደልየ ዝብል ዓብ ድዩ ንእሽተይ ድዩ ምሁር ድዩ ደንቆሮ እኳ የብልናን ኤርትራ ብፅንዓታ ሎሚ ካብቲ ጫፍ ቆላታት ቀደም ዘይተማሃረ ገመሉ ስሒቡ ዝኸይድ ዝነበረ እንዳኸድና እንዳቀደምና እንዳኳለም ምስቲ ተማሂረ ዶ ቀሊመ ዶ ጀሚረ ዶ ዝብል እናማዕራረና ሳላ ክብሪ ታዓትና ዝዓቀብና ሎሚ ንኩሉ ማዕረ ብማዕረ እኳ እንተዘይበልና ኣንፈትና ሰሪትና ግን ኣብ ውሕስነት እቲና ኣለና። ከምኡ ክንገብር ከለና መበቆል መንነት ኣውራጃነት ወገንነት ብሑር ባህልታት ኣሊንያም ስለ ዝመፅእና ጥራሕ እዩ። እቶም ብከምኡ ክንሰርሕ ንኽእል ኢና ተባሂልና ኣብ ርሑቅ ምዕራባት ኹን ምብራቃት ሃሊና ክንሰርሓሉ ዝፈተና ውን ፈሺሎም ከም ዘለዉ 100 ካብ 100 ክልተ እጋርና ኣረጋጊፅናሉ ኣብ ዘለና እዋን ኢና ንዛረብ ዘለና። ኣውራጃታት ከምቲ ብቀዳማይ ዝብሎ ዝነበርኩ መግዛእትታት ብምሃዞይ ቀዳማይ መግዛእቲ ንክሰርሓሉ ልምሂዝዎ ዳሕርዋይ መግዛእቲ ግን ንምፍልላይና ኣደልዲልዎ ሃይማኖታት ክብርታት ናይ ሃይማኖትና ወለድና ሰዓት 3፡4 ተሲኦም ደርገፍ እንዳበሉ ኣብ ቤተክርስትያንና ታትና ኮነ ኣብ መሳጊድና ዝፀልዩ ምእንቲ ክብሪ መንግስቶም ምእንቲ ክብሪ ህዝቦም ምእንቲ ክብሪ ሃገሮም ጥራሕ ዘይኮነ ንኩሉ ነገራት ንፈጣሪኦም ሂቦም ብልቢ ዝፅልዩሉ ዝነበሩ ንሕና ሓድሽ ወለዶ ንዕኡ ክንድርዒምና ኣኽቢርና እንኸይድ ብምክፍፋላት ናይ ረብሓ ኣባኮታት ተዓሽገን ዝወሃባና ዝነበራ መንነተን ዘይንፈልጠን ሃይማኖታት ስለ ደሳሰና ጥራሕ እዩ። እቲ ኩሉ ክብርታትና ተባሕጊጉ ዝፀንሐ። ስለዚ ንሕና ክንብል ከለና ደስጋኣና ሃልዩ ዘይኮነ ናብ ክብርታትና ንክንምለስ ድኻማትና ኣለሊና ኣብዚ ዝፀንሐ ልዕሊ ርብዒ ዘመን ብኸይድ ዘሎ ቃልስና ናይ ቅድሚት እናዘከርና ናይ ድሕሪት ከዓ እናውሓስና ክንከይ ስለ ዝፀናሕና እዩ መንእሰይ ወለዶ ክዕቁበ ኣለዉ ንብል ዘለና። ምክንያቱ እቲ ትማል ኣነ ክስዋ እስኻ ፅናሕ ዝብል ዝነበረ ወለዶ ፀንቂቑ ይጠፍአን ፀንቂቑ ከዓ ከውርስ ስለ ዝግብኦ ሕጂ ንዛረበሉ ኣለና። ኣብዚ መድረክ እዚ ነዚ ከምዚ ዓይነት ዕድል ረኪብኩም ክትወርሱ ብነፃ ሓንጎል ተዳሊኹም ትመፁ ዘለኹም መንእሰያት ሕጂ እውን ዕድለኛታት ኢኹም ጥራሕ ክብለኩም ዝደሊ። ምክንያቱ ከምዚ ገይረን ከውርሳ ዘይክእላ ሃገራት ከምዚ ገይረን ንመንነተንን ንክብረን ክገልፃ ዘይክእላ ሃገራት
لو ما أبي الله أنت رأينا عدل باكستان عدل أفغانستان عدل العراق عدل ليبيا عدل اليمن عدل السودان نخلو أقدمتها تأتينا نخبرنا شد إلنا أبيلنا شد ما عند أنا زول جعان تجادلت سلز خسرنا ديكون ناس سلد سعبنا إنا كبرتاتنا أو حسنا أنت ولو دو من سي ولو دو حجت حتى تقول قدا أنت ده أهلي حنقولك أما عراريخا بأنفت نايكال شلو ملو كيبلك شلب قلب كيبلك أنفتك ألالي شعيخا إيرتراو تخون إيرتراو يخا أتبل بولك أوروحا أي تتالل نايلو من تدات أني حكاها ناي صباح تصبق عدلك صبق عدلك بثناي تمال أبي إثيوبيا زلز وعلى بزحلف ورحتات أب السودان بزحلف عمتات أب ليبيا يمن سلز تخسرة أكون عن نزار بزلنا أب ناي تمالي قدام نسريعو ني غرابتنا كند حنكم تدات ألب هاليكم تنواسع زين خلو اللهم ساخدكم يلا نكم بالكلنا بعدل ناي توم تمال مربحانا من تسلامنا من ترقات ناي غرابتنا كنرد كاب ساحل كاب باركة تبقيش ناس كعرات كيلو زبس احنا يو ابز حلفة عمات نصهم دي كونو دميرو منا زارو لغو اليوم كم ام دزارة بيبلن نحسهم دي كونو نعانا تدميرنا زولو زنوبرو نحنا ينا نعو ام دميرنا يو كبرناي قربت الناتات كبرناي هقراو الناتات قدام نت انتاي مخان روبحو انفل سلزنبرنا نسلامن رقاتن ناي قربابتنا كنسرحينا كبهال كله كنسرح دلوات هلنا كنبهال كله تمالون نسرح نيرنا نبهال كله سب سلا زنب أزنا ويسب حسر مخانو أبقمت سلا زيهابنا أيكونا انتمال أوشت إيتيبيا كابتشاف تقرأي سقعتشاف أدس آبا تواقينا تسويقنا تواقينا سنكيلنا نخبري نايك أرنا أفريكات أتقو زبالنا هاجر حانت هاجر كتولن تدعوهينا غروابتا خيرقا كترقوون سلا زي تخيل غروابتا سلام كيرخبا سلام كتنبر سلا دي تخيل أوشتي بعقام إشوخ استخببنا قول قوال سلين خوون لانا بعنا نخين ندرينا تمالي من تقو روابتنا مسوعات نخفل من برنا حجون من انت ان كنكفل دلوات كمزلنا ترحينا غن الرقا باسم خيل سلامتا انتلنا بينا إيرترا أو أفريكا بينا إيرترا أو كرنا أفريكا تنورو الربحة لن حجيخم مصابيخم دليخم سابيخم كتصو دليخم زبل حتو أب كنزي يلا عالي ولا تمال دو على بحريا وحتو تاتي مسوعات زهالكم آيكونا مسوات الزبهال كبرني هاجركا كبرني بانديرها كبري ما يحلناها مس عقوبه اتناي مودة اتها مرجع مس خوين البحر ترخي بها نحنا من انتي ايرتران كبري ايرتران مزات دفانا خيا كم الله سكا تميل كايتر انيها هاجركا خطو حستو خنكا اكوابي خازلق وحلكا عشران اربعة ساعات يعنتها ما يكوي خان ده حصبكا بهالخا اندخبركا ديكونه ابا خان تايك متصل انتاي كدن كقات انخيل عشران اربعة سعد ديكونه عشران اربعة سكن دخيمة لقى اطولك تحلوه معنا بخميس الوانا ناي سودان معنا بخميس الوانا ناي اتيوبيا معنا خميس الوانا ناي يمن نخلط اندام ببكات خيدي بوليتيكا ابزو على زي حدري باقتمالي زخوانة تصبقنا اتيوبيا انداس معنا خلنا ابزو منزي لأخاتنا ونا اخيدهم عبدنا كبرتاتنا مجلس الله هاو خلو تمالي اب ايتيوبيا انتاي وعيلو بوليتيكا بزو عالو زحد دراي كونان اب زو عالو اب اولاد الزارب اب تحت اولاد الراقح اهم هي كم اي لنيري حجون داق مالو بوليتيكا اب اولاد اطويلكا اب الناتيزي اب برو تاوق عالسنا تفتس اما قداي من بست تونيزيا نغلط اي ودبات نعر او خلو التونيزيا اب زارا قنوق حد حد سراوي كرمز جمرة تخاباخي بكاوريد مسكونا اب زارا بدبات احنا اللوان هذا السوق ما أكلنا تحايلي نقاية الجنبار كوين لعلى أبال بوليتيكا بيتسحفة الزمور حزنا بره سلامتا يزوق قحد حز غتصل دالله ما تقرشتو الدو ديبلو اللي قداي التنزيا تجميرو زالله سقع حدو تسيد الرأيو سلامتا يزوق قحد حد دو ديبل نحنا أحوات بحوات سلامتا ينان تقافا إلو حاتت كله أبال بوليتيكا بيتسحفة كوين نتد الزوزنا بره نس أبت أولاخ نزار عربينا أبت تحت أولاخ أخين راقا حينا إلزم الله شلوان أنا أبت موكريس تقرص أقالاتي كومو خين خا أوقع حد حد بعوتنا يتحاد ودب بخسارة نا يتحاد ودب نلو زي إلنا نزار بولو وي نزار زمو زي كواني كل التحوات تتقافة أنا لو كل التخبري سوري حنقول من إسيات إرتراز خسرنا ليو كوون زي قبو مدرغي بمجر رشدو زازيم داخترية أخو لخا أوريد كا أديب كاقن
ነታ ጠፊአ ዝነበረት ታሪካዊት ኤርትራ ሃገር ኤርትራ ዝመለስናሉ እዩ ከምኡ ኢልና ነርና እንተንኸይድ ስጋ ሕጂ ሃገርና ኤርትራ ንብላ ዘለና ኣብ ኢድና ይመሃለወት እንታይ ዳ ኣብ ኢድ መግዛእትታት መሃለወት ኣምፂናያ ከለና ከማን ኣብዚ 20 ዓመት ዝኸሰርናዮ ተመክሮ ንሶም ክምንዙዕና ንሕና ኣብ ኢድና ኣጥቢቕና ክንሕዝ ዝተኸፍለ ዋጋውን ቀሊል ኣይኮነን ስለዚ ሓደ መንእሰይ ወለዶ ታሪካዊ ፍፃመ ፈፂሙ ወይ ኣብ ክብሩ ተመሊሱ ክብርታት ዓቂቡ ክንብል ከለና ኣብ ጅቡ ዝኣቱ ገንዘብ ኣብ ሓንጎሉ ዝኣቱ ትምህርቲ ዘይኮነ ምእንቲ ቀዳሞት ብፆቱ ኣብ ቦታቱ ዘፅንሕሉ ክብሪ ሓደ ኤርትራዊ ክብል ከሎ ኤርትራዊ ኣበየላ ኢልካ ድሕር ሓቲትካዮ ኤርትራ ትበሃል ሃገር ጨቢ ዓሚኹ ድዩ እዚኣ ሃገረ ኢሉ ሲኢሉ ድዩ ዘይኮነ ከንፃልካስ ኣርጊፁ ብክልተ እግርካ ደልዲልካ ክትነብራ ከምደለካ ደርግፀካ ሰብ እዩ መንእሰይ ወለዶ ዝበሃል እንተደኣ ትማል ዝነበሩ መንእሰያት ኣርጊፆም ኤርትራ እዚኣ ኢሎም ኣረኪቦምና ንሕና ከዓ ሰባት ከማና ብመስዋእቶም ዘምፅልና ኣሕሊፍና ንህባ ተዳ ኮይና እዚ ሎሚ ዘሎ ወለዶ በቶም ድመፁ ዘለዉ ደቁ ክክሰስ ነፃ ንጎትፎ ኣለና ማለት እዩ ምክንያቱ ኣብ ቦታቱ ዘምፅሉ ሃገር ውርሻ ንሱ ከዓ ከረክባ ከሎ ንካልኦት ወዲ ካልእ ሃገር ኮይኑ ዘይኮነስ ኤርትራዊ ንሃገሩ ኣሕሊፉ ሂቡ ኢልና ንክሰሰሉ መድረክ ክመፅ እዩ ስለዚ ሎምፀኦ ደምፅልና ዶ ክንዕቅብ ሓይሽ ወይ ንሕና ኣሕሊፍና ክንህብ ኣነ ከም ኤፍሬም መጠን ምርጫይ ደምፅለይ ክዕቅብ መርፅ ኣነ ኣሕሊፈ ክህብ መርፅ ተኢሉ ምርጫ ናት እዩ ኣነ ግን ክዕቅብ ተደ ኮይነ ንክዕቅብ ተደ ኮይነ ምስ ካልእ ሕድሕድ ክፈጥር ካልእ ውግእ ሕድሕድ ክፈጥር ማለት እዩ ከምኡ ንከይከውን ግን ኣቐዲመ ኣዌርነስ ክገብረ ኣለኒ ክረድእ ኣለኒ ክሓፅቦ ኣለኒ ክኩስኩሰ ኣለኒ ከውርሰ ኣለኒ اوكي ودي قاعد تكلم في ان حاز مايك سمعنا لها فريم ودي ودي تكلم مايك قوم قوا زار والله خير قوانين اوكي واتكمتي وتسات الله ماشي اوكي ما تسي خلي خي فريم يتكحف بلت انا حلق السلك ريح ما اوكي حاجه معاك هجي الله هذا قوامك اوكي حاجه هجي معاك حاجه فريم اوكي الله الله ኦኬ ኣነ ኣብዛ ሰዓት እዚኣ ክገብራ ዝኽእል እንታይ ገይር ደይገይር ኣነ እንተደኣ ኣዌርነስ ደይገይረዮ ስጋዕ ሕጂ ከውርስ ዝግብኦ ወለዶ ከምዚ ክብል ከለኩ ሚእቲ ካብ ሚእቲ ኣነ ፈላጤ ፅሩዬ ኣነ ግናይ እቲ ስፋትኩም ትብልዎ ጉዳይ ንነብሰይ ዝብላ ነብሰይ ኣፅሬ ክነቅፍ ስለ ዘለኒ ኣብዚ 25 ዓመት ተጋዲሉ መፂኡ ዝበሃል ሰብ ላዕሊ ሓላፍነት እንበሮ ተራ እምበር ከምዚ ከማይ እሰንክል እተሃረም ብዘየገድስ የውርስ ኣሎ ዶ ኣይውረሰን ዘንቢዑ ዘሎ ኣብ ሓላፍነቱ ኣይሕለፈን ተጫማሊቁ ዘሎ ኣብ ካልእ እቲ ቀቢርዎ ዝመፀ ባህሊ ተመሊሱ ዶ ኣትይዎ ኣይተመልሶን ንኣብነት ትማሊ ኣብ ኢትዮጵያ ንሰምዖ ዝነበርና ቃላት ንድሕሪት 500 ዓመት ተመሊሱ ዝመፅእ መስፍናዊ ኣተሓሳስባ ንምስባር ከምዚ ገይርና ክብሉ ከለዉ እቶም ካልኦት ከዓ ነዚ ዓባይ ሃገር ናይ 110 ሚልዮን ህዝቢ ዝሓዘት ብታሪካ ዝተፈልጠት እዚ ምጣነ እዚ ክብሪ እዚ ይግበኣ ድዩ ዘይግበኣ ምስ ክብራ ዘይማጣጠን እዩ ዝተወሲዱ ዘሎ ክብሉ ከለዉ ሃገራት ናይ ናይ ገዛ እርሰን ተመክሮ ዝሓለፍኦ ክብሪ ባንዴረን ክብሪ መሬተን ክብሪ መስዋእተን ስለ ዝዕቅባ ብኡ ከዓ ንቅድሚት እንዳጠመታ ከለዋ ንድሕሪት ዝጎተን ታሪካት ክመፅእ ከሎ ከመይ ዘይሕስበን ከመይ ዘየተሓሳስበን ቅድሚአን ፋሕ ዝበላ ሃገራት እንታይ ርኪበን ከምዚ ንኤርትራና ከጋጥማ ኢሎም ድፅልዩ ድሰብኩ ድዳለው እንተዳሃልዮም ንሕና እንታይ ናህና ተራ መን ይቀልባሲ መን ድልድለ ዓንዲ ናይቲ ሃገር መንእሰይ ወለዶይ እንተደኣ ንብል ሃሊና መንእሰይ ኣዌርነስ ክፈልጥ ክነጎትደ ኣለና መንእሰይ ሓንጎሉ ሓፂምና ከነዳሉ ኣለና ካብ ኣሜሪካ ወይ ካብ ኤሮጳ ከየትካ ኺድ ንኤርትራ ተወሰዎ ኣላ ኺድ ተኸላኸለላ ዝበሃል ሕቶ የለን ትማል መፂ እዩ ሎሚ ከዓ መፂ እዩ ኣተሓሳስብኡ ግን
ትማል ኣቦታቱ መንእስያት ወለዶ ዝኸፈሎ መስዋእት ኣሎ ክሱ ባዕሉ ዝኸፈሎ መስዋእትን ስንካለን ናይ ግዜ ብክነትን ኣሎ ክስምዖ ክኽእል ኣለዎ ኢና ንብል ዘለና እቲ ናይ ትማል ተመክሮ ነሕልፈሉ ኣለና ክንብል ከለና ትማል ስለዘይተሰማዓካ ካብ ዝመፅኢካ ዘለና ትማሊ ነቲ ዝገበርናዮ ብናህና ውልቃዊ ጥቕሚ መፂና ኣሽልናያ ኢና ንብል ምምፃእና ጌጋ ኢና ጌርና ኢልና ኢና ንተመክሮና ንግምግም ንነቅፍን ዘለና ስለዚ መፂና ገንዘብ ከረኪብና ዲና ትምህርቲ ኣኪምና ዲና ረኪብና ረቢሕና ዲና ትምህርትን ጥዕናን ክኩሉና ብተማዕራርየ ፍልጠት ከረኪብና ኣለና ዲና ንብል ዘለና ስለዘይረከብና ነቶም ኣብቲ ዓዲ ዘለዉ ከ ኣይነጋግዮም ኢና ንብል ዘለና ኣገዳሲ እንተኮይኑእውን ካብዚ ከድና እጃምና ከነበርክት ኢና ኢና ንብል ዘለና ምብርካት ማለት ብኩና ጥራሕ ኣይኮነን ምብርካት ማለት ብስድራ ስዋኣት ከምዚ ትገብርዎ ዘለኹም ኣዋፂእካ ብምሕብሓቦም ድዩ እቲ መንግስቲ ብምብራዮም ድዩ እንተደኣ ከምኡ ጌርና ኒህና ንእሽተይ ክንዲ ፅፍሪ ትኸውን እንተ ኣበርኪትና እታ ክንዲ ፅፍሪ ትኸውን ቲ መንግስቲ ከዓ ተጠቂሙ ኣብ ካልእ መዓላ ከውዕላ ንሓግዝ ኢና ንብል ዘለና ንሓግዝ ክንብል ከለና ብፍልጠት ብሓንጎል ብግዜ ብገንዘብ ኢሉ ዝሓትት የለን ገንዘብ ረሳሒ ገንዘብ ረሳሒ ኣለናልኩም ክንብሎም ከለና ንስድራ ስዋኣት ኣብ ጎኖም ከም ዘለና ንባዓቶም ንፀርግ ከም ዘለና ንከብዶም እምንእቲ ኢና ገጥ ከነብሎም ከለና ማለት እዩ እምበር ገንዘብ ተደለካሃብ ኣብ ሓደ ባር ኮፍ ኢልካ ተጥፍኦን ንወይተር ትኸፍሎ ትሂብን ዓብሎ ካብቲ ንህቦ ንላዕሊ እሂባ ረሲድ ደይሃብካ እሂባ ከምቲ ድየም ፃእካ ኢልካ ምጭቕጫቕ ኤርትራውያን ኣይክብርናን እዩ ካብ ጅባካ ኢዱ እቲ ድወስደልካ ሰብ የለን ፈቲኻሃብ ፀሊእካ ጠንጥኖ ጉድ ዘረባ ኢና ንዛረብ ዘለና ስድራ ስዋኣት ምእንቲ ሃገር ምእንታና ክብሉ እንተ ደኣ ደቆም ተሰውዮም ንሶም ከመን እናብዮም ኣሎም መን ከብድሕሪኦም ገዲፎም ትማል ደሰውኡ ሎሚ ከዓ ንዑ ደቁኹም ሃቡ ክብሉ ከሎ ክበሃሉ ከሎ ናባያኦም ክጥምቱ ኣለዎም ትማል ደሰውኡ ሎሚ ከዓ ኣነ ኣለኹ ንሃገር ኢሉ ክሓልፈላ ብድድ ኢሉ ዝኸይድ ወለዶ እንተ ደኣ ኮይኑ ስድርኡ ክዝክር ባህርያዊ ዝወለዶም ቆልዑት ኣለው ገድፎም ዘሎ ኣረጋውያን ኣለው ኣለኒ መንግስተይ ኣለኒ ህዝበይ ክብል እንተ ደኣ ኮይኑ ንሕና ዓቕምና ንግበረሉ ኢና ንብል ዘለና እቶም ትማል ዝሓለፉ ወለዶታት እውን እኮ ብምሉኦም ኣይኮኑን ተጋዲሎም ኣብ ዓጢልያን በሎ ኣብ ጀርመን በሎ ኣብ ኣሜሪካ በሎ ኣብ ሱዳን በሎ እቲ ህዝቦም ማዕረት እቲ ዝካያድ ዝነበረ ሂወት ምሕላፍ እኳ ሂወቱ ተዘይከፈለ ማዕረት ቁጠባውን ፖለቲካውን ዝነበረ ፅንዓት ግን ኩሉ እጃሙ የበርክት ነይሩ ናይ ቅድሚ ሕጂ ዘበርከትናዮ እኳ የጣዓሰና ኣሎ ትብል ተሊኻ ወይ ትብል ተሊኹም ኮንኩም ኣፍኩም ዓፂኹም ትንበሉ ነቲ ክገብር ዝኽእል ዕንቅፋት ኣይትኹኑ ኣጊድና ኢና ንዛረብን ንነቅፍን ዘለና ነቲ ክገብር ዝደልየ ግን ኣጆኻ ንበሎ ኣጆኻ ምባል ግን ፅባሕ ንግቦ ብደሙን ጉልበቱን ተበሊፅካ ሃገራዊ ክትከውን ኣይትፈትን ከይትፍትን እውን ከይትሓስቦን ከይትሓልሞን እውን ከይትሓልሚዮ ከይትሓስብዮ ሎሚ ዘይገበረ ሎሚ ብደው ዘይመተ ሎሚ ዘይከተተ ፅባሕ ብደው ከምዝመተ ዝበሃል ጭርሖ ከሎ ኩሉና ማዕረይና ይበሃል እዩ ማዕረቲ ሂወቱ ዝሃበ ማዕረቲ ሂወቱ ንክህብ ዝተዳለወ ግን ከምዘይኮንና ክንፈልጥ ኣለና ኣግሂድና ብደይ ምዝራብና ዝመፀ ፀገሚ ኣብዚ ርብዒ ዘመን እዚ ንክብርታትና ቀኒስዎ ወይ ኣጉዲልዎ ዝፀንሐ ስለዚ ሕጂ እውን ኤርትራዊ ክብሪ እንተደኣ ልዒሉ ኤርትራዊ ክብሪ ከዓ ተኸቢሩን ተኸሊዑን ክነብር እዩ ከምዚ ዓይነት ኣስተምህሮታት ንህብ ዶ ነርና ኣይንህብን ንዝበሃል ሕቶ ብማዕረ ኩሉና ፍልጠትና ማዕረ ኣይኮነን ነይሩ ፍልጠትና እደክም ነይሩ እዩ ድሌትና እጎድል ነይሩ እዩ ኣገባብና ናብ ካልእ መድረኽ ተሳዒሩ ነይሩ እዩ እንተበልና እውን ኣተሓሳስባና ማዕረ ስለዘይነበረ ተሳዒሩ ነይሩ እዩ እንተና እውን ካብ ክውንነት ኣይረሓቕናን ክውንነትና ስለዘየ ማዕረና ብሓመድ ተደፍደፈ መስትያት ክንጥምት ስለዝፀናሕና ጌጋታትና እናዓበየ ክኸይድ ፀኒሕ እዩ ሕጂ ግን ነብስና ንንቀፍ ነብስና ንሓይብ ነብስና ንሓይር ዘይኮንና ድንል ኣለና ኣተሓሳስባና ነመዓራሪ ኣተሓሳስባና ናብቲ ናይ ቀደምና ንምለሶ ኤርትራውያን ሓድነት ይኽብርና ሓድነት ማለት ከዓ ሓድነት ከተትርር ከለካ ከዓ መኸተ ማለት እዩ መኸተ ከዓ ምንባር ማለት እዩ ምንባር ማለት ከዓ ኣብ ስድራካ ድዩ ኣብ ጎረባብትካ ድዩ ዋላ ኣብ ስራሕካ ማለት እዩ ንክትነብር ኢካ ትሰርሕ ንክትነብር ክትሰርሕ ከ ከዓ ብዙሕ ቡድሆታት ብዙሕ ፀገማት እንዳሓለፈካ ብሓለቃካ ድዩ ብመሳርሕትካ ድዩ በቲ ዝውሃበካ መሳርሒ ዕዮ ድዩ ኩሉ ፀገማት ዋላ ግራት ሒዝካ ክትወፍር እተኮንካ ብዕራይ ሓመካ ብዕራይ መተካ ማሕረሻ ጎድመካ ኩሉ ምምካት እዩ ኣብ ዘመናዊ ቴክኖሎጂ ተቀይሩ ስለ ዘሎ ተሓራርሳውን ብሰንኪነታ ቴክኖሎጂ ሒዛ ተሓርስ ዘላ ትራክተር ገዚእካ ድዩ ተኻሪካ ድዩ ከተንፃ ዘይምክኣልካ ድዩ ኣቑሑታ ድዩ ነዳዲኣ ድዩ ክትረክቦ ብዘይምክኣልካ ድዩ እቲ ድረኸቦ ክምዕብል ከሎ እቲ ድሰኣኖ ከዓ ክድሕር ከሎ ኣብ መንጎዚ ዘሎ ምዕርራይ ንባዕሉ መኸተ እዩ ምስ ከባቢካ ዘሎ ሃገራት ተማዓራሪካ ማዕረ ዝኮነ ሓሳባት ኣመንጪካ ኣማዕቢልካ ክትተሓጋገዝ ተዘይክኢልካ እዚ ሕጂ ጀርመን ሆላንድ ቤልጅም ገለ ተባሂሉ ዝግለፅ ፅርግያታት
كان بخدك خي تردك خرت حدا نعرف حاجة تتوش حدا لخا تكنولوجيس لازم حدا قالك فلتس لازم حدا قالك هاي نحنا بزعب عدو كن الزارب كلنا أو أمريكا مسينا جن نهدنا كلنا كاب حدا ستيت نعرف حدا ستيت بمعقول سرجع بمعقول تكنولوجي ويلكم زبل ما ناب كم زها غير زبل تحكي الله هذا زبل تابي الله خاطر انبر حس او انسى شغله كاسا شرو استغله بوردر ني هاجرات هيكون كانتري ابتما بابوش طله ابتما بالا جن بتسليم سرجا وي بيچ حبر تلخي وي قاي حبر تلخي وي تابي الله تا تصحف يا خاطر اكتب نال سي عالم من بارنا نحنا بزعبا خويناتن بزعبا زي موصان نزار كلنا عالمنا تزبص حتى خن بوصحا خن زين خل امينان فليط اجن تفالسنا الله ኢትዮጵያን ኤርትራን ብሓደ ሓቢረን እምበራይ ኮንኩን ዝብል ዘሎ ከዓነ ነናተን ሒዘን ግን ይከባበራ ንብላ ኣለና ኣብ ሱዳን ዘለዋ 120 ሰልፍታት ብዛዕባ ሃገር ንድዳ ሓስባ ብዛዕባ ሰልፈን ከመይ ገይረን ደልድላ ሓስባ ኣለዋ ንሕና ከዓ ሰልፍታት ኣብ ሃገርና ዘይተገብረ ሰልፍታት ስለምንታይ ተደቕሰ ሕግታት ከም ዘይመፀ ክንብል ንውዕል ኣለና መን ይሕጊ ዘቕውም ምምካድ ድ ምንባር ድ ምርድዳእ ድ ኤቢሲ ተባሂሉ انت تواهبنا كنا لولي نخلني نادلنا مجمريا مررداي زمص دحريو حسابات ازمص حسابات نابينا كابي تبغيس كان نابي كتبص حي خدل زلخ تمردا كن ولا دلنا دحيرون مصالو معره معري خيدالو ازي تممكات برت حيس كامو غا يكون ممكات اسو صلاي خا بقدمي خا بالحري خا انت طويكا وي بغون خا خار مكات جميرو ما يمرشتا زمص امرا سان قالو دم تتخللو سب تخفلولي من تمام تتبايلو من تري تخترق قصه تدلي كلت بخلت اقراها ترق قصه تدلي مريت كاي كان مريت كان حنس اتفانق لك مريت كان مستمنزع انا هاغراو يختبل اي تخلني خا ات هاغراي كتلو صنحكا بخال اهغرا مستم منزع هاغراو تكون اي تخلني خا سلازي نزهن ز عينت اتحساسبا هنا نحنا كننجون كنرعمون اوكي اودي قاطك على فريم الله كانكو لا حاجه معاك ودي قاطك على يوم كنت حطيت تدلو خيتكم حافظ بلو من البات كنت سلست تحطهم زي كابا مونغو صراحه قد مسرح مهادو زي بروجرام كقبلكم الناس اللي زلو ሁሉ ጊዜ ከማባላት ፔሌፌክ ደብጅን ከነመስግኖ አለና ማለት ነው። አላካዶ ኤፍሬም ፍሪስኮ ይናተል ነው ስለኒ ኤፍሬም አላካዶ አለ ሰለስተ አርባዕ ትሕቶን ወስድና ሰተሓቱ ደሉ ኢትኩም ሓፋ ብሎሞ فريم الله هذا سامع عندنا ده الله هو يوصيها اتو اسينك فريز كويناتك الله هيكون تليفون كوي مونجو دولول كهونه او تصحى حق لايك